ሰሞኑን ትናንትና ዛሬው ይተቹን በተመለከተ በተወሰነ ማተኩርባቸው ጥሩ ነው ተብሎ ተጠቆምኳቸው ሐሳቦች መሰረት አድርጌ የ2013 የምርጫ እንቅስቃሴ ሰላማዊ እንዲሆን እንደገና በመጨረሻም በወጣቱ ላይ ህብረተሰቡ ሌሎችም የሚመለከታቸው አካላት እምነት ያሳደሩበት ምርጫ እንዲሆን መንግስት ትኩረት ሰጥቶ እየሰራ ይገኛል። ከሁሉም በላይ ሰላም ምርጫው ሰላማዊ ምርጫ ነው ወይም ደግሞ ሰላማዊ መሆን አለበት ሲባል ምን ማለታችን ነው? የምርጫ ተዋናያን ህግ በሚፈቅደው መሰረት ድርሻቸውን በነጻነት የሚያንቀሳቅሱበት የሚወጡበት ሁኔታ የመፍጠር ጉዳይ ነው። በምርጫው ላይ ዋነኛው ተዋናኝ ህብረተሰቡ አለ። ህብረተሰቡ በዚህ ምርጫ የተለያዩ ሐሳቦችን በነጻነት የሚሰማበት እንዲሁም ደግሞ በነጻነት የሰማውን ሐሳብ መሰረት አድርጎ አቋም የሚወስድበትና ያንን አቋሙን ደግሞ በመጨረሻው ፍርድ በሚሰጥበት በካርዱ አማካይነት ያለ ማንም ተጽዕኖ ራሱ የሚወስንበትን ሁኔታ ማመቻቸት ያስፈልጋል ማለት ነው። ይሄን ሁኔታ የሚፈቅድ ተጨባጭ አገራዊ ሁኔታ መኖር መቻል አለበት ማለት ነው። ሁለተኛ የምርጫ ተዋናይ የፖለቲካ ፓርቲዎች ናቸው። የተለያዩ ፓርቲዎች የተለያዩ ሐሳቦች ይኖራቸዋል በተለያዩ ጉዳዮች ላይ። ይሄን እነዚህን ሐሳቦቻቸውን በነጻነት ይሄ ነጻነት ዙሮ ዙሮ የሚገደበው ህግ ነው። በህግ መሰረት ህግ ያጎናጸፋቸው ነጻነት አለ። ሐሳባቸውን የመግለጽ እንዲሁም ደጋፊዎቻቸውን በፈለጉት መንገድ አግኝቶ የማዋየት እጩ ናቸው ብለው ያቀረቧቸው ሰዎች ደህንነታቸው የተጠበቁ እንዲሆን እንቅስቃሴያቸው በተናጠልም በቡድንም እንዲሁም ደግሞ በአደባባይ ህብረተሰቡን የሚያንቀሳቅሱበት ወቅት ማንም ተጽዕኖ የማያሳርፍበትና የምርጫ ህጉ መሰረት አድርገው የሚሰሩበት ሁኔታ የሚፈቅድ ተጨባጭ ሁኔታ እንዲኖር የማድረግ ነው። ሰላማዊ ሁኔታ በህግ መሰረት ሁሉ ነገር የሚዳኝበትን ሁኔታ የመፍጠር ነው። ሶስተኛ ተዋናያን የምርጫ አስፈጻሚ አካላት አሉ። እነዚህ ምርጫ አስፈጻሚ አካላት በህብረተሰቡና በፖለቲካ ፓርቲዎች መካከል የሚካሄደውን ግንኙነት እንዲሁም ደግሞ በህብረተሰቡ በራሱ በውስጡ በፖለቲካ ፓርቲዎች መካከል የሚካሄዱ ግንኙነቶች የሚኖሩ ግንኙነቶችን በህግ መሰረት የሚመሩት እንደዚሁም ደግሞ ህብረተሰቡ ለሚፈልገው ፓርቲ ድምጹን ለመስጠት ከምዝገባ ጀምሮ እስከ መጨረሻው ድምጽ ተሰጥቶ ቆጠራ እስከማሳወቅ ድረስ ያለውን ሁኔታ የሚያከናውኑ አካላት ናቸው። እነዚህ አካላትም በነጻነት መንቀሳቀስ አለባቸው። የሆነ አካል ተጽዕኖ የሚያሳርፍባቸው ከሆነ ወይም ደግሞ የሚሸማቀቁ ከሆነ ሰላማዊ የሆነ ምርጫ ማካሄድ አይቻልም። ስለዚህ የምርጫ አስፈጻሚዎች ከላይ እስከ ታች ድረስ ስራቸውን ህግ የሰጣቸውን ተልዕኮ እንዲፈጽሙ የሚያስችል ሁኔታ የመፍጠር ነው። በአራተኛ ደረጃ ደግሞ ምርጫውን ለመታዘብ ለመዘገብ በተለያየ መንገድ በምርጫው በቀጥታ ተሳታፊ ባይሆኑም በተዘዋዋሪ መንገድ ምርጫውን ትክክለኛ እንዲሆን ሰላማዊ እንዲሆን የሚሰሩ አካላት አሉ። እናንተን የሚዲያ ባለሙያዎችን ጨምሮ የሲቪክ ማህበራት እነዚህም አካላት በነጻነት ተንቀሳቅሰው በፈለጉበት ቦታ የመታዘብም ሆነ ምርጫውን የመዘገብ ሁኔታ ስለ ምርጫ ያለውን እንቅስቃሴ የመዘገብ ሁኔታ በሰላማዊ መንገድ እንዲሆን ያለምንም መሸማቀቅ
በነጻነት ተልኳቸው ለመጓታት እንቅስቃሴ እንዲያደርጉ ለማድረግ መንግስት ኃላፊነቱን መጓታት አለበት። እነዚህ በምርጫ ውስጥ ዋነኛዎቹ ተዋናያን ናቸው ማለት ይቻላል። ከዚህ ሌላ ሌሎችም ሊኖሩ ይችላሉ። በዚህ ምርጫ ሂደት ምርጫውን ከመጀመሪያው እስከ መጨረሻው ድረስ ሰላማዊ፣ ህጋዊ፣ ፍትሃዊ በሆነ መንገድና በመጨረሻም በአገራችን ህዝብ ይሁን በዓለም አቀፍ ማህበረሰብ ተቀባይነት ያለው ምርጫ እንዲሆን ተልኳቸውን እንዲወጡ እንቅፋት የሚሆን ነገር እንዳይኖር የተስተካከለ ሁኔታ እንዲኖር መንግስት ህግ የማስከበር ተልኮውን ህግ የማስከበር ስራ በዋናነት የሁሉ ህብረተሰብ ቢሆንም እንኳን በዋናነት የመንግስት ኃላፊነት ነውና መንግስት የነ ኃላፊነቱን ለመጓታት የተለያዩ ስራዎችን እያከናወነ ይገኛል። ከዚህ ሌላ ምርጫ ቦርድ የሚያስፈልጉት ድጋፎች አሉ። የምርጫ ቁሳቁሶች በአገሪቱ በሁሉም አካባቢ ምርጫ እንዲካሄድባቸው ምርጫ ቦርድ በወሰነባቸው አካባቢዎች እስከ ከቀበሌ ወርዶ እስከ ጣቢያዎች ድረስ የሚሄድበት ሁኔታ አለ። ይሄ ምንም አይነት ችግር ሳይገጥመው አስፈላጊዎቹ ቁሳቁሶች በወቅቱ በሚፈለጉበት ቦታ ደህንነታቸው ተጠብቆ መድረስ አለበት። ይህን ደግሞ የመንግስት አካላት ሚናቸውም ከማጀብ ጀምሮ ሌሎች ከጥበቃን ጋር የተያዙ ስራዎችን መስራት መቻል አለባቸው። ከዛ ከሄዱ በኋላም ደግሞ በምርጫ ክልል የሚሆን በምርጫ ጣቢያ በጥንቃቄ መጠበቅ መቻል አለባቸው። እነዚህን ስራዎች የሚያከናውኑ አካላት ድርሻቸውን አውቀው በአግባቡ ኦሪንቴሽን ተሰጥቷቸው ኦንቦርድ የሚሆኑበት ሁኔታ ተፈጥሯል ማለት ነው። እንግዲህ በአጠቃላይ እነዚህን ያልኳቸው እንትን ለማለት አገር አቀፍ የምርጫ ኮሚቴ ተቋቁሟል። ይሄ የምርጫ ኮሚቴ እዚህ ጠቅላይ ሚኒስትር ቢሮ ያሉ አመራሮች፣ የፌዴራል ፖሊስ አመራሮች አሉበት፣ የጠቅላይ አቃቢ ሕግ፣ የብሔራዊ ደህንነት አመራሮች፣ እንደዚሁም ደግሞ መከላከያም በዚህ ምርጫ ሂደት በቀጥታ እንኳ ብዙ እንትን ባይልም እንኳ በአጋዥነት አስፈላጊ የሚሆንባቸው ቦታዎች ሊኖሩ ስለሚችሉ የመከላከያ ሚኒስትሩን ጨምሮ እነዚህ አካላት ይህንን ምርጫ ሰላማዊ በሆነ መንገድ መራጮችም የፖለቲካ ፓርቲዎች አመራሮችም እጩዎቻቸውም እንደዚሁ ደግሞ የምርጫ አስፈጻሚ አካላት እና የምርጫ ታዛቢዎችና ዘጋቢዎች ደህንነታቸው ተጠብቆ ምርጫው በተቀመጠበት ጊዜ በሰላም እንዲጠናቀቅ ለማድረግ እቅድ ተዘጋጅቶ የክልል የሚመለከታቸው በተመሳሳይ አካላት አመራሮች ጋር ውይይት ተካሂዶበት ክልሎች ደግሞ እስከ ዞኖች፣ ወረዳዎች፣ ቀበሌዎች ድረስ እና ከተማ አስተዳደሮችን በዛው መስመር ኦሪንቴሽን ሰጥተው እንቅስቃሴ ውስጥ የተገባበት ሁኔታ አለ። ይሄ ሰፊ አካላትን የሚያሳተፍ ነው። በዚህ ረገድ ባለፉት አንድ አምስት ወራት ሆነ በዚህ መንገድ እንቅስቃሴ ከተጀመረ ወዲህ ደግሞ የምርጫው ጊዜ በጣም እየቀረበ በሚሄድበት ጊዜ ክትትሉም በዛው ልክ እየተጠናከረ የሄደበት ሁኔታ አለ። ይሄ ጥሩ የተጀመረበት ሁኔታ ነው ያለው። ይህን አይነት ከላይ እስከታች ድረስ የተደራጀ እንቅስቃሴ እየተካሄደ ቢሆንም ችግሮች አላጋጠሙ ማለት አይቻልም። ቅድም ያልገለጽኩት በዚህ ኮሚቴ ከላይ እስከታች ባለው የምርጫ ቦርድ አመራሮች ይኖራሉ። ምክንያቱም በእለት ተእለት የሚገጥማቸው ችግር ይኖራል። ከፖለቲካ ፓርቲ እጩዎች በግለሰብም በቡድንም የሚቀርብላቸው ቅሬታ ይኖራል። ያንን የሚያስፈጽሙት አካላት ትክክል ያልሆነውን የፈጸሙትም ያስፈጸሙትም የመንግስት አካላትም ሊሆኑ ስለሚችሉ ከላይ ታውቆ እርምጃ መወሰድ መቻል አለበት። ስለዚህ በዚህ መንገድ የተደራጀው ኮሚቴ እንቅስቃሴ እያደረገ ነው። እየገጠሙ ያሉ ችግሮችንም እየፈታ ነው። መለስተኛ ቢሆንም እንኳን በተለያዩ ክልሎች የተለያዩ ችግሮች ያጋጥማሉ። እጩዎችን ለምሳሌ ከዚህ ቀደም በወንጀል ይፈለጋሉ ብሎ የማሰር
የማሸማቀቅ አንዳንድ ጊዜ ስብሰባ ፖለቲካ ፓርቲዎች በሚፈልጉበት ጊዜ ያንን ለማደቀናቀፍ መሞከር እንዲሁም ደግሞ የምዝገባ እጩ የማስመዝገብ እንቅስቃሴ በሚካሄድበት ጊዜ አልፎ አልፎ የማደናቀፍ ሁኔታዎች ነበሩ። ከምርጫ ቦርድ ጋር እየተገናኘን እየተነጋገርን በዛው በተፈጸመበት ዕለት ያለዛ ደግሞ በቀጣዮቹ ቀናት ቶሎ የማስተካከል ስራ እየተሰራ ነው ያለው። ይሄ ዝም ብሎ የሚያስር የሚያንገላታ ከሆነ በዋናነት ይህ ምርጫ በመጠበቅም በማስፈጸም በእቃዎቹንም በመጠበቅ ይሁን እጩዎቹን እና የፖለቲካ ፓርቲዎቹን በህግ መሰረት ጥበቃ እንዲደረግላቸው የማድረግ የሁሉም የጸጥታ መዋቅራት የሚመለከታቸው ቢሆንም በአገር አቀፍ ደረጃ የፌዴራል ፖሊስ፣ በክልል ደረጃ ደግሞ የክልል ፖሊሶች ኃላፊነት ስለሆነ ይህንን በአስቸኳይ እርምጃ የሚወስዱበት ሁኔታ አለ። ወደ ህግ የተሳሰረና ወደ ክስ ወደ ሌላ የሚሄድ ከሆነ ጠቅላይ አቃቢ ህግ እና በክልል ደረጃ ያሉ ደግሞ የጠቅላይ አቃቢ ህግ መዋቅሮች ይህንን በትኩረት የሚሰሩበት ሁኔታ አለ። ብሔራዊ ደህንነት ደግሞ አስቀድሞ ችግሮች እንዳይፈጠሩ መረጃዎችን የመስጠትና የመስተካከል ሁኔታዎች ስራ እየተሰራ ነው ያለው። በዚህ መንገድ በተቀናጀ መንገድ ምርጫ ቦርድ ስራውን ለማከናወን በሚያደርጋቸው እንቅስቃሴዎች ችግሮች እንዳይገጥሙት፣ ችግሮች ከገጠሙ እንኳን በአፋጣኝ የሚስተካከሉበትን ሁኔታ ለመፍታት ሰፊ እንቅስቃሴ ነው እየተካሄደ ያለው። እንዲሁም ደግሞ በየቀኑ በኦንላይን የመረጃ ልውውጦች አሉ። በዚህ መንገድ እየተሰራ ነው ያለው። በዚህ እንቅስቃሴያችን ከሞላ ጎደል አሁን በሀገሪቱ እነዚህ ሁላችን የምንገነዘባቸው ቦታዎች የተለየ ችግር ያለባቸው የአመፅ እንቅስቃሴ ወይም ደግሞ ሌላ ሰላማዊ የሆነ የህዝብ ደህንነትን ከማስከበር አኳያ ውስንነት ያለባቸው አካባቢዎች እንደ ቤንሻንጉል መተከል አካባቢ እንዲሁም ደግሞ በኦሮሚያ አንዳንድ ቦታዎች ላይ እንደ ስጋት የምንመለከታቸው ካልሆነ በስተቀር ከሞላ ጎደል እስካሁን ድረስ የምርጫ ቁሳቁሶች እስካሁን ምርጫው የሚጠይቃቸው ስራው የሚጠይቃቸው ቁሳቁሶችን እስከ ታች የማድረስ ስራና በደህንነታቸውን የማረጋገጥ እጩዎችን ጉዳት እንዳይደርስባቸው ወይም ስራቸውን በአግባቡ እንዳያከናውኑ የፖለቲካ ፓርቲዎችን በጠቅላላ የሚያደርጉ ሁኔታዎች እንዳይኖሩ ለማድረግ የተሰራ ስራ አለ። ይሄ በቀጣይም ተጠናክሮ የሚቀጥል ይሆናል። በዚህ መሰረት ይህም ምርጫ ሰላማዊ በማድረግ አገራችን በመጀመሪያ ደረጃ የኢትዮጵያ ሕዝብ ምርጫው ሰላማዊ በመሆኑ እና ምንም መሸማቀቅ ሳይኖርበት የሚፈልገውን ሀሳብ የያዘውን ፓርቲ በነጻነት የሚመርጥበት ሁኔታ ማመቻቸት፣ ይሄ ደግሞ በውጤቱ በቀጣይ ሊኖሩ የሚችሉ ከምርጫ ጋር የተያያዙ ችግሮችን ድህረ ምርጫ ማለቴ ነው፣ እነዛንም ለማስወገድ ከፍተኛ ጠቀሜታ አለው። እስከ ከምርጫው በፊትም በምርጫው ዕለትም የሚኖር ህብረተሰቡ በነጻነት የመሰለውን እንዲመርጥ የማድረግ ስራ ያለምንም እንከን እንዲከናወን ማድረግ የመንግስትንም በርደን በከፍተኛ ሁኔታ የሚቀንስለት ይሆናል ማለት ነው። የታፈነ ህብረተሰብ የጊዜ ጉዳይ ካልሆነ በስተቀር አመፅ ያነሳል፣ ሁከት ይፈጥራል፣ በመንግስት ላይ ያምፅና በጣም ከፍተኛ ጉዳት የሚያደርስበት ሁኔታ፣ ይሄን አገራችን ልትሸከም አትችልም። ስለዚህ ዋናው መፍትሄ ምርጫውን ሰላማዊ የማድረግና የመራጮችም የተወዳዳሪዎችም የአስፈጻሚዎችም ደህንነት የተጠበቀ የሚሆንበትን ሁኔታ መፍጠር የግድ የሚል ነው። እንደዚሁም ደግሞ እኛ ጥሩ ምርጫ ሰላማዊና ህብረተሰቡ በነጻነት የፈለገውን የሚመርጥበት ምርጫ በምናከናውንበት ጊዜ በሀገራችን ብቻ አይደለም፣ በዓለም አቀፉ ማህበረሰብም የሀገራችን ገጽታ ከፍ ይላል። አሁን የገጠሙንንም አንዳንድ ችግሮችንም ለመቀነስ ለማስወገድም ትልቅ ሚና ይኖረዋል። ስለዚህ ይህንን ለማድረግ መንግስት በተለይም ደግሞ የጸጥታ አካላት ከላይ እስከታች ድረስ ተናበው መስራት ጀምረዋል። ይሄ ጅምር የበለጠ እየተጠናከረ የሚሄድበት ሁኔታ አለ። በዚህ አጋጣሚ ደግሞ የመገናኛ ብዙሃን ባለሙያዎች ባላችሁ አጋጣሚ ሁሉ ባገኛችሁት አጋጣሚ ሁሉ
ምርጫው ሰላማዊ እንዲሆን ኢትዮጵያ ካለፉት ምርጫዎች የተሻለ ምርጫ በተለይም የተሻለ የሚያሰኘው ትልቁ መመዘኛ መራጮች በነጻነት የሚፈልጉትን ፓርቲ ያለምንም መሸማቀም የሚመርጡበትና የፖለቲካ ፓርቲዎች ደግሞ ሐሳባቸውን ለመራጮቻቸው ያለምንም መሸማቀቅ የሚያቀርቡበትና ከዛ የተሻለውን መዝኖ ህዝቡ የሚመርጥበት ሁኔታ መፍጠር ስለሆነ ይሄንን ሚና ህብረተሰቡ እንዲወጣ የማንቃት የማዘጋጀት ወደ ትክክለኛው መንገድ የመምራት ሚናችሁን እንድትወጡ አደራ ለማለት ፈልጋለሁ። በዚህ ረገድ መንግስት ሰላማዊ ነጻ እና በህብረተሰቡ ዘንድ ታማኝነት ያለው ምርጫ ለማካሄድ ቁርጠኛ መሆኑን ላረጋግጥላችሁ ፈልጋለሁ። በጣም አመሰግናለሁ።